ባለፉት ጥቂት ሳምንታት በኮሮና ቫይረስ የተያዙ ሰዎች ቁጥር በጣም ጨምሯል። ከዚህ ጋር ተያይዞ ወላጆቻችንና ወዳጅ ዘመዶቻችን በኮሮና ቫይረስ ከምንጊዜውም በበለጠ ሁኔታ እየሞቱ ነው። ቫይረሱን ለመከላከል የተቀመጡትን ድንጋጌዎች ያለመተግበር ውጤት ነው። እነዚህን መከላከያ ድንጋጌዎች በትክክል መተግበር የሚያድነው የእኛንና የጓደኞቻችንን ህይወት ብቻ ሳይሆን የእናቶቻችንንም ህይወት ያድናል። የአባቶቻችንንም ህይወት ያድናል። የአያቶቻችንንም ህይወት ያድናል። የጠቅላላ ማህበረሰባችንን ህይወት ያድናል። የወዳጅና ዘመዶቻችንን ህይወት ማዳን በእጃችን ነው። እኛ በቫይረሱ ተይዘን ወደ እነሱ እንዳናስተላልፍባቸው መጠንቀቅ የእኛ ኃላፊነት ነው። ስለዚህ ሁልጊዜ ማስክ እናድርግ፣ አካላዊ ርቀታችንን ሁልጊዜ እንጠብቅ፣ እጆቻችንን በውሃና በሳሙና ቢያንስ ለ20 ሰከንድ ደጋግመን እንታጠብ፣ ከብዙ የሰዎች ስብስብ እንራቅ። ሰላም ስንባባል በእጃችን መጨባበጥን መተቃቀፍን እንተው። በቫይረሱ መያዛችንን ካወቅን ለ14 ቀናት ራሳችንን ከሰው ለይተን እናግልል። እነዚህ የመከላከያ ድንጋጌዎችን እንተግብ፣ ምክንያቱም ህይወት ያድናሉ። ወዳጅ ዘመዶቻችን በቫይረሱ እንዳይያዙ ጥንቃቄ ማድረግ በእጃችን ነው።